تلقو لجي أسرع أندامتونو لما عندنا كسنان أبرن نادام تالن تشجر يالو أي مسألة نجم كالو بيبرارا دسيلين يام هيد راسوان باتشفن تأغران دمو تكورت لسيت جن تأغران مكورت وين ملاجت يميا سفر كهونا راسوان تشفن وده وتشادري هيدا سو بمولو تمرد سو سيمات عاد سوال تتم كونو مغبات يالله بتي ميل تمرد يلا تمي ترسيا لما دوما تصومو سيبان سوال سوال ترجعيلو لمدرنا ما تصومو سيبان عاي نساء سلال قبوينو ما تصومنا نساء مقبات ميقنا نياتشو نقري إذا فلقوا انت عطار تمرت الزيقا سلام يسترى سلاسي سلام مستوى ما دم يسترى سلا سباتو يسترى تمتبسا بزو ما ورات انشلال يساو تشقر قني اثني اللو ميلون نقر كما يتعال سعر نايد تيتان برات بفرا ما بالعام ميقر اگر مولو براتان نارقونو عراسوش تصوم شارو عدلن يبالو تصوم كوم ميشل سو مصوم يچال ما يصوم سو عند تياك اللين سيد ليج هول جيزي ساقران مشفن على اللبات ويز يسألوت جيزي بيك نفسة ترسيد عاد عيك سو بوستو يتسرر عرب ليات شيطنا ساقران بروتيكت ما درك سلال اللبات كسقا داري تغنى يمو مقبوشين بتمقب چگر اللو بيتو ستمونو كوش بلو ساعت ميكوتو سد ساعت نو يبالو عرل او روب بودايو نو بقا قرار نو اسرا مسلي قال ميكارو ساعت نو ميايو جي سوط او منا لل دكي ميدك سيان دور سيب مكا اهون غمبو يلا تنيو توكو اهون غماش قداسي لأي ميلا بسم الله وولد ومنفس قدوس هادو املاك امين سلام እንዴት ናችሁ ይህ በቀንዲል ሚዲያ እንደተለመደው የልማድና ክርስትና መራግብራችን ነው ያው እንግዲህ ዛሬ ሁላችሁም በጉጉት የምትጠብቁት መራግብር ነው ጥያቄዎቻችሁን አስተያየቶቻችሁን ሰብስበን ወደ እናንተ የምንመለስበት ነው ሁለት መራግብሮች ከዚህ በፊት የተለቀቁት ማለት ነው አንደኛው ስለ ጠበልና ጠንቋይ ሁለተኛው ደግሞ ጾምና እንቅፋቶቹ የሚሉ መራግብሮች ተለቀው ነበር እዛ ላይ ብዙ አስተያየቶችን ሰጣቸዋል ከነዛ ውስጥ ግን መልስ የሚያሻቸውን ጥያቄዎች የፈጠሩባቸውን እነሱን አካተን ቀርበናል እንግዲህ እንደተለመደው ቀዳሚ ጸጋ አጠገቤ አለ እንዴት ነህ ሰላም ነህ እግዚአብሔር ይመስገን እንዴት አለ እንትዬ እግዚአብሔር ይመስገን ያው ሊቀ ዲያቆናት ዘማሪ ቀዳሚ ጸጋ የዚህ የቀንዲል ሚዲያ ዋና ስራ አስኪያጅ ነው እናንተ የምትሰጧቸውን ኮሜንቶች አስተያየቶች ሰብስቦ ጥያቄ የሆኑትን መላሽ ያስፈልጋቸዋል የሚለውን ይዞ ይቀርባል ማለት ነው የልማድና ክርስትና መርሃ ግብር ነው እሱ ደግሞ ጥያቄዎችን ያቀርባል እንደተለመደው መላሽ እየሰጠን አብረን እንቆያለን ማለት ነው እንጂ ከምን በለናል እንግዲህ ያው ዛሬ ከሁለቱ ምራፍ ምራፍ 7 እና ምራፍ 8 ነው መንዳሰሰው ምራፍ 7 ላይ ጠበልና ጠንቋይ የሚለው ምራፍ ነው ተመልካቾች ያላዩትም ገብተው እንዲመለከቱ ጋብዛለሁ ምራፍ 8 ደግሞ ጾምና አንቀፋቶቹ የሚለውን ሐሳብ ይዳስሳል የነዚህን የሁለቱን ምራፍ ከሁለቱም ምራፍ በጣም ተጨምቀው ብዙ ሐሳቦች የተነሱባቸው ቢሆንም ከነዛ ውስጥ ግን በጣም የበረቱትን ነው ሰዓታችንን ለሰውም ከመደሳ አንጻር የተመረጡትን ጥያቄዎች 10 ጥያቄዎች አዘጋጅተናል አስሩን ጥያቄ እንግዲህ በየተራ ምላሽ እንሰጥባቸዋለን ማለት ነው በጣም ጥሩ እንቀጥል እሺ የመጀመሪያ ጥያቄያችን ምን አደረገው አድማጭ ተመልካቻችን አት ህይወት በቀለ የምትባል እህታችን ነች ህይወት በቀለ ትባላለች ቃለ ህይወት ያሰማልን በእድሜ በጸጋ ያቆይልን እነን ለመናገር ልማድና ክርስትና እጅግ አስተማሪ የሆነ ፕሮግራም እኔ ብዙ ነገሬን ቀይሬበታለሁ ለልጆቼም ያሳወቁ ትልቁ ልጅ 11 አመቱ ነው ልማድና ክርስትናን አብረን እናዳምጣለን ችግር ያለው አይመስለኝም ካለው ቢብራራ ደስ ይለኛል በርቱልን እንዳይቋረጥ ትላለች በመጀመሪያ ህይወትን እጅግ በጣም እናመሰግናለን ምክንያቱም እየተመለከተችን ስለሆነ ማለት ነው ሰው አየ የወለደውን ሲሰሙለት የደገሰውን ሲበሉለት ደስ ይለዋል ማለትኛን ምን ደክመው ለዚህ ነው የሚያየን ከሌላ አንዳንድ ጊዜ የሚያዩን ሰዎች እንኳን ኖረው ግን አለን ካላሉን አየ የሚያዩን አይመስለንም እና እንደ አይነት አስተያየቶችን በጣም ነው አፕሴት እናደርገው በይበልጥ ደግሞ ከቤተሰብ ጋር ከልጆቻቸው ጋር አንዳንድ ሰዎች አሉ ናዝሬት ላይ አንድ ወንድም ሲነግረኝ ከቅዳሴ በኋላ በቃ ዩቲዩብ ላይ በቴሌቪዥን አድርገነው ቤተሰብ በሙሉ ቁርስ እየበላን ምናየው ይሄ መርሃ ግብር ነው ብለዋልና በጣም ደስ ይላል እኛም ምን ደክመው ለዛ ስለሆነ ብዙዎች አስተያየት ባይጽፉም ግን ያዩ እንደሆነ እንረዳለን
ከልጄ ጋር ነው ማየው ችግር የለውም ወይ ያለችው እኛ ምን ሰራው መራገብር መንፈሳዊ መራገብር ነው ልጆች ለብቻቸው አይውት እንኳን ብንል እንዳያዩት የምንከለከለው አይረዱትም ከሚል አንጻር ነው እንጂ ወደ ተሳሳተ አቅጣጫ ይመራቸዋል ከሚል አንጻር አይደለም ግን ከወላጅ ጋር ሆኖ ቢያውስ አየ ጥያቄ ይፈጠራሉ ልጆች እድሜያቸው ገና ነው አልደረሰም ሲደርሱበት የሚያገኙት ነው ግን ይሄን ይባላል ወይ የሚለውን ሼፕ ያደረጉ ወላጆች ቢነግሯቸው ጥሩ ነው አይምሯቸው ውስጥ የተቀረጸ ነገር ንጹህ ሰሌዳ ስለሆነ አያጠፉትም እና ከወላጆች የማነው ልጆች ወላጆች እርዳታ ያስፈልጋቸዋል አብረው ጥያቄ ጠይቋቸዋል እንግዲህ መቻል ነው አንድ ወንድም አለኝና ሲነግረኝ ልጄ በጣም ጥያቄ ያበዛል እና እኔ ደግሞ ከሰራ ደክሞኝ ስለምገባ የሱን ጥያቄ ማስተናገድ አልፈልግም ብዙ ጊዜ አለ እና ተቆጥቻለሁ ስማው አዳምጠው የሚል ከዛ እንትኑን አስተካክሏል አንድ ጊዜ ምን አለኝ አለ እግዚአብሔር የት ነው የሚኖረው ብሎ ጠየቀኝ አለ እኔ ባጭሩ ለመገላገል ድካም ላይም ስለነበርኩ ሰማይ ላይ ነው የሚኖረው ብዬ ስራዬን መስራት ጀመርኩ አለ እሺ ሰማዩ ቢቀደድስ አለኝ አለ አሁን ደነገጥኩ አይ ዝም ብለም ተወረውረው መልስ ሌላ ጥያቄ ያመጣል ስለዚህ አስበነው እግዚአብሔር ማን ነው ሰማይ ምንድነው የሚለው አሁን ተረጋግቼ ማብራራት ጀመርኩ አለ ከዛ ጥያቄውን ማቆም ስለዚህ እንደ አይነት ጥያቄዎች ያነሳሉ በየመርሃ ግብሩ እነት ነው ዳንከታተል ሊረብሹን ይችላሉ ኮዝ ያደረግንም ኦሬዲ የተቀረጸ ስለሆነ ልጆቹን ትኩረት ሰጥተን እንዲያውት ብናደርግ መልካም ነው ችግር የለውም ነው ምላሻችን መልካም መምህር ሁለተኛ ጥያቄያችን ቤኒ በቀለ የተባሉት አድማጅ ተመልካቾቻችን ናቸው ቃልዮት ያሰማልን መምህር እንዳጋጣሚ ይሄን ካነበባችሁት ከይቀርታ ጋር መልሱልኝ የምኖረው በስደት ሰው ሀገር ነው እናም በጾም ወቅት እስከ እኩለ ሌሊት ከዚያም የሚያልፈበት ወቅት ማለት በኢትዮጵያ ሰዓት አቆጣጠር ከሌሊቱ 6 ሰዓት እና ከዚያም የሚያልፈበት ጊዜ አለ ምግብ የምበላው ግን ያን ለመካስ ደግሞ እስከ 11 ሰዓት እና በላይ እጾማለሁ ይህን ጾም እግዚአብሔር ይቀበልልኝ ይሆን ወይስ ከንቱ ነኝ የሚገርም ነው በመጀመሪያ ደረጃ ጾም በካልኩሌሽን አይሆንም አሁን ሰዓት አሳልፈን ጀምረን ሰዓት እንትን አርፍደን ጀምረን አሳልፈን ብንጾም ይካካሳሉ የሚል ነገር አይኖርም ኢትዮጵያ ውስጥ ላሉ ሰዎች ቢሆን ማለት ነው ግን እህታችን አሁን የምኖረው በሰው ሀገር ነው በስደት ነው ስካለች ደረጃ ድረስ መቁጠር ያለባት ሰዓቱን በዛው ሀገር አቆጣጠር ነው አንዳንድ ጊዜ አየህ አረብ ሀገርም ቢሆን የሁለት ሰዓት ልዩነት ወደ አውሮፓም ስትሄድ የአራት ሰዓት ልዩነት ሌሎቹ ጋር ደግሞ እስከ 8 ሰዓት ልዩነት አለ ስለዚህ ሰዓት ምን ቆጥረው በዛው ሀገር ነው ቀኖቹን ግን ለምሳሌ አሁን አረብ ሀገር ላይ ሰንበት አርብ ቀን ነው እዚህ ደግሞ ሰንበት እሁድ ነው አርብ ቀን ጧት ቅዳሴ አይገባም ከሰዓት በኋላ ነው የሚገባው አየ ሰዓቱ ምን ቆጥረው አርብ ቀን መሆኑን ከተቀበልን በዓላትም ሲሆን ለምሳሌ ፋሲካ ልደት ጥምቀት በዛው ቀላና ከብሮ እንችላለን ምክንያቱም ህዝቡ ነፃ የሚሆንበትን ቀን ተጠብቀን ነው ልክ እንደዛው ሰዓት ላይ ጥንቃቄ ማድረግ አለበት እምንጾም ሰዎች እዛ ከሌሊቱ 6 ሰዓት ከሆነ ማቆም አለብን እዚያ 5 ሰዓት ሊሆን ይችላል ኢትዮጵያ ውስጥ ማለት ነው የኢትዮጵያን ሰዓት አሁን መተው አለብን ልክ አንዳንዴ ይውል አውሮፓ ወይም ደግሞ አሜሪካን የኖርን ሰዎች ለምሳሌ አንድ ካልሲ $10 አይደል 10 ብር ነው ለነሱ ማለት ነው እና አንድ ካልሲ $10 መግዛት ይሳሳል እዚህ ወደ ኢትዮጵያ ብታመጣው እኮ 100 ብር ነው ይላል አንድ ሰው ማለት ነው አሜሪካ ውስጥ እየኖረ በኢትዮጵያ እየመነዘረ መቁጠር የሚጀምር ከሆነ ከባድ ነው ሰዓትም ልክ እንደዛ ነው ማድረግ ያለብን ማለት ነው ስለዚህ እዛ እህታችን 6 ሰዓት በዛ ሀገር አቆጣጠር 6 ሰዓት ላይ በቂ ነው ከ6 ሰዓት ካለፈች እዚያ 5 ሰዓትም 4 ሰዓትም ሊሆን ይችላል ኢትዮጵያ ውስጥ ችግር የለውም ከሰዓት በኋላም ልክ እንደዛ ነው ጾማን ማድረግ ያለባት ማለት ነው ከሰዓት በኋላ እነሱ ጋር 8 ሰዓት ሆኖ ኢትዮጵያ ውስጥ ግን 6 ሰዓት ሊሆን ይችላል እሷ 8 ሰዓት ባለችበት ሰዓት ጾማን መፈሰክት ይችላልሽ ማለት ነው የሰዓት አቆጣጠራችሁን ባላችሁበት ሀገር ማድረግ ግዴታ ነው እንዲያርጋችሁ መጾም ያለባችሁ ነው ለጊዜው መልካም ሶስተኛ ጥያቄያችን አት ዩዘር በሚል ነው የጠየቁን ቃልዮት ያሰማልን መምህር እኛ በስደት ያለነው ለመጾም እንቸገራለን በተለይ በሳውዲ አረቢያ ሁሉ ምግቦች የጾም ምግቦች ናቸው በራሳችን ሰርተን ለመመገብ አንዳንድ ቤት አይፈልጉም ሁሉም ምግቦች የፍስክ ለማለት ነው አዎ የጾም ኮኑማ ችግር የለውም ማለት ነው አዎ እኔ ዳይሬክት የጻፉትን ለማንበብ ነው ጥያቄያቸውም የነሱ ጥያቄ ስለሆነ በተረዳነው መረዳ ደግሞ እኛን መልስላቸዋለን እና አንዳንድ ቤት አይፈልጉም ከነሱ የምንሰራው ነው የምንመገበው
የነሱ የፍስክ እየበላው ጸሎት ማድረግ እፈልጋለሁ ግን ይቻላል መምህር ካረቦች ጋር سنኖር ችግር ነው የምንፈልገውን ለማድረግ ብላ ጠይቃለች እውነት ነው አሁን እሷ የምትኖረው ከአረቦቹ ጋር ነው በጾም ጊዜ እነሱ ጾም ያቆም የፍስክ ምግብ ነው የሚሰራው everything ሱቅ ምንም ስትሄድ እንደዚህ ችግሮች አሉ አጥቶች ካልሆነ በስተቀር ይሄን ደግሞ ፈልጋ ለመመገብ ደግሞ ከቤት መውጣት አለበት ከቤት መውጣት ደግሞ አትችልም የራሷን የኢትዮጵያ ምግብ እዛ ደግሞ እንዳትሰራ የኛ ኢትዮጵያውያን ምግብ ደግሞ ከባድ ነው ሽታው የተለያየ ነገር አለ ከዚህ አስለከ ነው ብዙ ነገር አለ እነሱም አይፈቅዱም ይሄ ፈቃዳቸው ሶ አሁን ምን ላድርግ ነው እያለች ያለችው የነሱን ምግብ እጠቀማለሁ ግን ጸሎት ሲጸልይ ህሊናዬ ይጎዳል ነው ካልጾምኩኝ እንዴት ነው መጸልየው ይሄ በጣም የሚገርም ነው እግዚአብሔር አሁን ምን ማለት ነው በሱ አባባል የሚሰማው ጸሎት በንጽህናና በቅድስና ለሆነ ሰው ብቻ ነው እንጂ ኃጢያተኛ ሆነ መጸለይ አትችልም ወደ ማለት ለኔ ነው ማለት ነው በበደል ውስጥም በኃጢያት ውስጥም ሆነን ግን መጸለይ አለብን ሆስፒታል ያሉ ሰዎች በሙሉ ታካሚዎች ናቸው ማለት አይደለም የሚያስተማሙ ሰዎች ነው ሆስፒታል ስላሉ በሽተኞች አይደሉ ሆስፒታል ስለሄዱም ጤነኞች ናቸው ማለትም አንችልም ስለዚህ እኔ እህታችን ጾሙን እግዚአብሔር በፈቀደ ቀን ባስተካከለበት ሰዓት ተጀምሯልች ጸሎት ግን ከእግዚአብሔር ጋር መነጋገር ነው ምንም ውስጥ ምንሆን የትም ምንኖር የት ከእግዚአብሔር ጋር መነጋገራችን ግን ማቆም የለብንም እንደውም ልበ አምላክ ቅዱስ ዳዊት ምን ይላል በመዝሙር 101 ቁጥር 2 ላይ በመከራዬ ቀን ፊትህን ከኔ አትመልስ ጆሮህን ወደ እኔ አዘንብል በጠራው ቀን ፈጥነ ሰማኝ ይላል እንደውም አብዝታ መጸለይ ያለባት ማለት ነው ፈጣሪ ተረጋግቼ እኔም እንደ እህቶቼ እንደ ወንድሞቼ እንድጾም አብቃኝ ከዚህ ህይወት እንድወጣ አብቃኝ ስራዋን አክብራ እየሰራች የተሰጣትን እየተመገበች ጸሎቷን ግን ማቋረጥ የለባትም ይሄ ግን ሌሎችን ሰዎች እንዳያሰንፍ ነው ሁኔታዎች ተመሻሽተውላቸው አይኔ በስደት ሀገር ነው ያለሁትና ያገኙትን በበላ ችግር የለውም ብለው ወደዛ እንዳይሄዱ ነው እስከሚችሉት ድረስ መሞከር አለባቸው እሷም ትሞክረች ግን ጸሎት ግን በተአምር ማቋረጥ የለባትም ጸሎት ሳትጾም በመጸለዋ ኃጢአተኛ ነኝ ብላ ሊሰማት አይገባም እግዚአብሔር የሁሉንም ጸሎት ይሰማል እንደውም አብዝታ መጸለይ ያለባት እሷ ነች ከዚህ ህይወት እንዲያወጣት ማለት ነው እና ተረጋግታ ስራዋን እየሰራች እየጸለየች እግዚአብሔርንም በጸሎት እየተማጸነች መቀጠል አለባት እኛም ከዚህ ህይወት እንድትወጪ ጸሎታችን ነው እግዚአብሔር ይርዳሽ ነው የምንለው አሜን እግዚአብሔር ይርዳት አራተኛ ጥያቄያችን ነው አሁን የምናስቀጥለው ጥያቄያችን እማማ በሚል መጠሪያ ስም ነው ቃለ ህይወት ያሰማልን መምህር ጥያቄ ነበረኝ ከስደት መልስ ግዴታ ወደ ቤተ መቅደስ ለመግባት ክርስትና መነሳት አለብን እኔ ጸበል ከመጠመቅ አይቻልም ቢመልሱልኝ ይላል አባባሉ እንግዲህ አዎ ቃል በቃል ያለው ነው እያነበብኩት ያለሁት እንዴት ተረዳው ጽሑፉ ላይ ችግር አለ ትንሽ እኔ እንደሚገባኝ ከስደት የተመለሰ ሰው በሙሉ ጸበል ተጠምቆ ነው ቤተክርስቲያን መግባት ያለበት የሚል ሐሳብ ያዘ ይመስለኛል ይሄ በድምድም ምን ነው አለ ለምሳሌ አንድ ሰው እገሌ የት ሄደ ቻይና በቃ ሲመጣ መጠመቅ አለበት እሱ ቤተክርስቲያን እንዳይገባ ምናምን ይባል ነገር አለ ወደ ውጭ ሀገር የሄደ ሰው በሙሉ ተመልሶ ሲመጣ ጸበል ተጠምቆ ነው መግባት ያለበት የሚል ትምህርት የላትም ቤተክርስቲያን ግን ማለት ይሄ ምን ማለት ነው መድኃኒት የሚታዘዘው እንደ በሽታው ሁኔታ ነው እንደ በሽታው ሁኔታ ብቻ አይደለም እንደ በሽተኛው ሁኔታ ነው የተለያዩ መድኃኒቶች ለአንድ በሽታ የተለያዩ መድኃኒቶች ሊወሰዱ ይችላሉ ለምሳሌ ነፍሰ ጡር የምትወስደው መድኃኒትና ጤነኛ ሰው የሚወስደው መድኃኒት እኩል አይደለም ህመሙ አንድ አይነት ሊሆን ይችላል መድኃኒቱ ትሪትመንቱ ግን ይለያያል ስለዚህ አሁን ከውጭ ሀገር የመጣ ሰው በሙሉ ጸበል መጠመቅ አለበት የሚል ትምህርት የላትም ግን ጥምቀቱን የልጅነት ጥምቀቱን የሚገዳደር ነገር ከሰራ ለምሳሌ ማተብ የሚያስበጥስ ሃይማኖት የሚያስቀይር ከክርስትና ጋር የሚገዳደር በደል የፈጸመ ሰው ትክክል ነው መጽሐፈ ቄደር ተደግሞለት ጸበል ተጠምቆ ወደ ክርስትናው ይቀላቀላል ከዚህ ውጪ ግን ውጭ ሀገር ስለሄደ ብቻ ጸበል ተጠምቆ ነው ቤተክርስቲያን መግባት ያለበት የሚል ትምህርት የላትም እና እህታችን ቆም ብላ ማሰብ ያለባት እዛ ውጪ በነበረች ሰዓት ምን ታደርግ ነበር ክርስትናዋን የሚገዳደር ነገር ምን አድርጋለች ከክርስትና ውጪ ከሆነ ሰው ጋር ግንኙነት ፈጽማለች ወይ ከክርስትና እምነት ውጪ ከሆነ ሰው ጋር ጋብቻ ውስጥ ነበረች ወይ ወይም ደግሞ ማተበን የሚያስበጥስ ሃይማኖትን የሚያስቀይር ነገር ሰርታለች ወይ ክርስትናዋን የልጅነት ጥምቀቷን የሚጎዳ መንፈስ ቅዱስን የሚያሳዝን ነገር ሰርታለች ወይ ይሄን ክሎዝሊ ማለት በትክክል ከነሳ አባቷ ጋር መነጋገር
ያስፈልጋል ማለት ነው። ይሄን የሚወሰነው የነሳ አባት ነው። አይ ቄደር ያስፈልጋል ቄደር ያስፈልጋል የሚለው የነሳ አባት ስለሆነ ቀጥታ ከነሳ አባት ጋር መገናኘት ያስፈልጋል። በተለይ ደግሞ እኔ ለብቻዬ ምናገረው ነገር አለ የምትል ከሆነ ደግሞ በውስጥ መስመር ደውላ ታወራን እንጂ በጅምላ ከውጭ የመጣው ሁሉ ተጠምቆ ነው መግባት ያለበት የሚል ትምህርት በቤተክርስቲያን የለም። በጣም መልካም እናመሰግናለን። አምስተኛ ጥያቄያችን አት ሳሚ የሚል መጠሪያ ስም አሜን በእውነት ቃለ ሕይወት ያሰማልን እኛም ሰምተን ለመተግበር ያብቃን። እኔ ጥያቄ አለኝ፣ ማታስ እስከ ስንት ሰዓት እንብላ? ማቆም ያለብን ስንት ሰዓት ነው? አንዳንድ ሰዎች አሁን ብዙ ጊዜ የተለመደው እስከ 6 ሰዓት ነው፣ እስከ 6 ሰዓት ድረስ። ይህም እስከ 6 ሰዓት ቁጭ ብላችሁ ብሉ ሳይሆን በስራ ምክንያት በተለያየ ምክንያት ሰው ጊዜው ቢያልፍበት እስከ 6 ሰዓት ሰዓት አለው ለማለት ነው። ልክ ነው። እንደው ልክ እንደ ሌሎች ሰዎች ለሊቱን ሙሉ እየበላ የሆነ ደውል ላይ ማቆም፣ ይሄ ከምግብ ጋር ግብግብ መቅጠም ማለት አይደለም። እስከ 6 ሰዓት ግን እድል አለው። ሰዓቱ ሊያልቅብን ነው ሆነ ያልከ 10 ደቂቃ ደረሰ ቀረን ማን ያሉ። በሁለቱም በኩል አለ። ለምሳሌ እኛም ጋር ማለ ያስቀደሱ ሰዓት የሚያውቁ አሉ። ቤት ውስጥ ሆኖ ቁጭ ብለው ሰዓት የሚቆጥሩ 6 ሰዓት ነው ይበላው አይደል? አዎ። ሩብ ጉዳይ ነው በቃ አቀራርቡ 15 ደቂቃ ነው የሚቀሩ ሰዓት ነው የሚያዩ እንጂ እሱ ጾሙ አይደለም። በሌላው ፓርት ደግሞ ምግብ እየበሉ ሰዓቱ ደርሷል ግብግብ፣ ይሄ ጾም አይደለም። እውነት ለመናገር ጾም እኮ በጣም የተለየ ነው። አንዳንድ ጊዜ ትረሳዋለህ መብላት መጠጣትን ሁሉ፣ ወደ እግዚአብሔር እየቀረብክ የምትሄድበት ወደ መላእክት የምንጠጋበት በጣም የምንረቅበት ነው። እና ይሄንን በተመለከተ ያው በጣም ጥንቃቄ ማድረግ ያለብን ቅዳሴ የሚቀድሱ ዲያቆናት እና ካህናት የሚቆርቡ ምእመናን ይሄ 18 ሰዓቱን መጠበቅ አለባቸው። ግድ ነው እሱ 18 ሰዓት የትም። ግን አሁን ለምእመናን ለሚያስቀድሱ የቅዳሴ ጸበል ለሚጠጡና ቤተክርስቲያን ለሚጾሙ ሰዎች ግን እስከ 6 ሰዓት እንደ ኢትዮጵያውያን አቆጣጠር ማለት ነው፣ እስከ ሌሊቱ 6 ሰዓት ድረስ የቀን ቅዳሴ ሲሆንና ጾም ሲሆን እድሉ አላቸው ነው። እስከ 6 ሰዓት ቁጭ ብለው ይብሉ ሳይሆን እስከ 6 ሰዓት ሰዓት አልፏል ከዚህ በኋላ አልበላም ከሚል እስከ 6 ሰዓት ድረስ እድል አለው። እግረ መንገዴን አንድ ነገር ላስቀምጥ። ብዙ ሰዎች ምን ይላሉ መሰለ፣ ነገ ጾም ነው በደንብ ብላ ይሏል። ሰምተህ አታውቅም? ይርባሃል፣ ነገ ጾም ስለሆነ በደንብ ብላ። የሰው ልጅ እንደ ግመል ስቶር የለው፣ የበላውን አስቀምጦ ቀስ እያለ የሚያወጣበት ማለት ነው። ግመል አሁን ውሃ ጠጥታ ለስንት ጊዜ መቆየት ይችላል? እኛ እንደሱ አይደለንም። እንደውም ሰውነታችን በጣም በበላ ቁጥር ለጠዋት ሬዲ ይሆናል። ይሄ ሰው ይሄ ማታ ላይ በጣም ስላስጨነቀኝ ሰፋ ሰፋ አድርጌ ልጠብቀው ነው የሚለው እና በጣም ነው የሚርብ። እንደውም በጣም ስትበላ በጣም ነው የሚርብ። ስለዚህ ይህንን እኔ እንዳይሸወዱ በዚህ አጋጣሚ ነገ ሮብ ነው እና ሐሙስ ዕለት በደንብ ብላ ተብሎ እስከ 6 ሰዓት ምናምን የሚበሉ ሰዎች አሉ። ጠዋት ላይ 3 ሰዓት ላይ ይርባቸዋል እርግጠኛ ነኝ እኔ። እና እንዲያስቡበት ነው እግረ መንገዳችንን። ግን የጥያቄያችን ጥያቄ እስከ ስንት ሰዓት ስለሚል እስከ 6 ሰዓት ድረስ እድል አላችሁ በሚለው መመለስ ይቻላል ማለት ነው። መልካም። ስድስተኛ ጥያቄያችን ነው የምናደርገው። ኪያ ታምሩ የተባሉ ጥያቄያችን፣ መምህር ቃለ ሕይወት ያሰማልን ጥያቄ ያለኝ፣ እኔ በመንፈሳዊ ሕይወቴ ከዚህ በፊት በደንብ አላቅም ነበር። አሁን ግን በስደት ሀገር ብዙ ተማርኩኝ እና ለሁለት ዓመት ጾም አቁሜ ነበር። የንስሐ አባት የለኝም እና የገና ጾም መጾም ጀመርኩኝ እና አገር ቤት ገብቼ ንስሐ እስክገባ ድረስ መጾም እችላለሁ ወይ መምህር ብለው ጠይቀዋል። ለእህታችን የመጀመሪያው ምላሻችን የንስሐ አባት መያዝ ይኖርብሻል ነው የምንለው። እዛው አካባቢ ካሉ ወንድሞች እህቶች ጋር ተነጋግሮ ይሄ በየሶሻል ሚዲያው ቄስ ነኝ ካህን ነኝ ከሚለው ሳይሆን ትክክለኛ የንስሐ አባት መያዝ ያስፈልጋል፣ በርቀትም ቢሆን ማለት ነው። ሲቀጥል ሁለተኛው ግን ሁለት ዓመት ገደማ ጾም አቋርጫለሁ ነው እያለች ያለችውን ግን አቋርጬ መጀመር እችላለሁ ወይ ነው ትክክል። አሁን ንስሐ ማለት አንዱ ማዘን መጸጸትና መወሰን ነው። ንስሐ ሳልገባ አልጾምም ብዙ ሰዎች ይላሉ። ይሄንን ለምንድነው የማትጾመው ሲባል ጸበል ስላልተረጨው ይሏል። ለምንድነው የማትጾመው ሲባል አይ ንስሐ ስላልገባው ነው። መጾምና ንስሐ መግባት የሚያገናኛቸው ነገር የለም። ጀምረው አንተ ንስሐ ስላለፈው ኃጢአት ነው። አሁንም ይሄንንም እኮ ባለመጾምህም ኃጢአት ነው፣ ንስሐ ያስፈልገዋል ማለት ነው። ስለዚህ ጾሙን መጀመር አለባት። ሰው ወድቆ አይ አንደኛዬን ነገ ከነገ ወዲያ እታጠበዋለሁ የነካው ጀርባዬን ነው ከፊት ለፊት የሚንካኝ እያለ አይንከባለልም። ከወደቀ አፈፍ ብሎ ነው የሚነሳው ወዲያው ማለት ነው። ስለዚህ እንደ ጸጸታት ጾሙን መጀመሯ ትክክል ነው።
እየጾመች ግን የንሳውን ሁኔታ ማስተዋወስ አለባት። አየ እግዚአብሔርም ቢሆን ስለ አለፈው ነገር አይጨቃጨቀን ማምላካችን። ባለፈው እንዲህ አርገ ነበር አሁን ደግሞ መጣ ባለፈው ሰጥቼ ነበር አሁን ደግሞ ትጠይቀኛለህ አይልም። መጽሐፍ ቅዱስ እንደዚህ ይላል በዚህ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የአህዛብን ፈቃድ ያደረጋችሁበት በመዳራትና በሰጋብኞት በስካርም በዘፈንም ያለልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል። ይበቃል ያለፈው። ከዚህ በኋላ ከዚች ነው የሚጀምረው። አሁን ከጾምንባት ከጸለይንባት የባለፈውንም አራክፈው በንሳም እኮ እናራግፈዋለን። ስለዚህ እህታችን አቋርጬ እንዴት ይጀምራለሁ ንሳ ሳልገባ እንዴት ጾሜን ይቀበላል የሚል ተረጣሪ ውስጥ ሳትገቢ ካሰብሽበት ቀን ጀምሪ ጾሙን። በሂደት ከንሳ አባት ጋር መገናኘትና ስለባለፈው አጥያት ንሳ መግባት ይደርሳል የሚል ነው መላሻችን። በጣም መልካም መምህራችን። ሰባተኛ ጥያቄያችን ነው አሁን ላይ የደረስነው። ሰባተኛ ጥያቄያችን ገነት አዳሙ የተባለች ጥያቄያችን ነች። መልእክቱን ይላከችልን መምህር ቃለዩት ያሰማልን። እኔ አረብ ሀገር ነኝ፣ ዩቲዩብ ላይ አስቀድሳለሁ፣ ግን አልፎ አልፎ ከተጠራው ይሄዳለሁ። ማስቀደሴ ዋጋ የለውም። ያው እያስተካከልኩትም ለመስማት ለማንበብ እየሞከርኩ ነው። ማስቀደስ ዋጋ የለውም ይላል። የሚገርም ነው። እኔ ሳነበው በጣም ነው የተገረምኩት። አየህ እቺ ልጅ በዩቲዩብ ሙሉ ቅዳሴ ከፍታ ነው የምታስቀድሰው። ልክ በቃ ቤተክርስቲያን እንዳለች ነጠላዋን ለብሳ ነው አይደለም እህታችን? እንደዚያ ይመስለኛል። በቃ ነጠላዋን ለብሳ ቆማ እየሰማች ታስቀድሳለች ማለት ነው። ሌሎቹ ሰራተኛም ስለሆነች ቤተሰብ እንዳይረበሽ በኤርፎንም ይመስለኛል የምታስቀድሰው እና አምና ተቀብለዋለች። ያስቀደስኩ ነው ግን የሚረብሻት ማዳሟ ትጠራታለች። አሰሪዎቿ ሲጠሯት ቅዳሴ ያቋረጥኩ ያህል ይሰማኛል። ምን አይነት እምነት ነው ይሄ? በጣም የሚገርም ነው። ቅዳሴ አቋርጭ ያለውኝ እና አሁን እምቢ ልበላት እምቢ ካልኳት ስራዋን እምቢ ካልች ስራዋን ነው የምታጠው እና ቅዳሴውን በማቋረጤ ኃጢአተኛ ነው ወይ? ማስቀደሴ ዋጋ የለው። የሚገርም ነው ይሄ። ይህንን እኮ ነው እንደ እምነትሽ ይደረግልሽ ያለው ጌታ። ያቺ ልጅ ያቺ 12 ዓመት ደም ሲፈሳት የነበረችው ሴት ሌሎቹ ሲገፉት ሲያጋፉት ሲነኩት፣ እሷ ግን ከኋላው መታ ከፊቱ አልቀርብም አለች። እኔ ኃጢአተኛ ነኝ፣ ከኋላው ግን ደግሞ አልነካውም አለች። የልብሱን ጫፍ ብቻ መንካት ይበቃኛል፣ የልብሱን ጫፍ ዘርፉን ከነካሁት ህመሜ ይፈወሳል ብላ አሰበች። ጫፉን ነካቸው። 12 ዓመት ሲፈስ የነበረው ደም ቆመ እና ቆመ ክርስቶስ እና ማን ይነካኛል? ተደንቀዋል ሐዋርያቱ። ይሄ ሁሉ ሰው እየገፋ እያጋፋ እንዴት አንተ ማን ይነካኝ ትላለህ? አይ የሌሎቹ መጋፋት ከእምነት የሆነ መጋፋት መንካት ስላልሆነ ከእኔ ኃይል ሲወጣ ታውቆኛላል። ይህን የጠየቃቸው በነገራችን ላይ የሚከተሉትን የሚያድናቸውን የሚፈውሳቸውን አያውቅም እንዳይሉት ነው። አየ ያድናል፣ ግን ያዳነውን አያውቅም እንዳይሉት። ሁለተኛ ደግሞ የእሷን እምነት ለእኛ ማጋባት ስለፈለገ ሊያስተምር ስለፈለገ ነው አምላካችን። እና አይደለም ከእኔ ኃይል ሲወጣ ታውቆኛል። አየ እምነቷ የምትድንበትን ኃይል ከክርስቶስ እንድታገኝ ረድቷታል አድርጓታል ማለት ነው። ስለዚህ እኔ ነኝ ያለች እንዳልተሰወረች ባወቀች ጊዜ እኔ ነኝ ያለች እና እምነትሽ ታላቅ ነው ያላት። እኛ ምንም ልንል አንችልም። የዚች እህት እምነቷ ታላቅ ነው። በጭራሽ ቅዳሴ እንዳቋረች እንዲሰማሽ አያስፈልግም። ቅዳሴ እያስቀደሽ ነው፣ እንደ እምነትሽ የሚደረግልሽ። እኔ ግን እግረ መንገዴን እንደው ለእኛ ቅዳሴም ጡር እንዳለው የሚያስተምረን አይመስልም? በጣም ቤታችን ቤተክርስቲያን አጠገብ ሆኖ ደውል የምንቆጥር ሰዎች አለ። ልክ የቤተክርስቲያን ደውል ሲመጣ አሁን ገቡ ይላል። ተኝቶ እኮ አሁን ግማሽ ቅዳሴ ላይ ሚልሁንእግዚኦታ ላይ አንድ ቦታ እያስተማርኩኝ ሽማግሌዎች መጡ። ቦታውን አልጠቅስም ለቦታው ክብር ብዬ ማለት ነው። ገጠር ነው። እያስተማርኩ ሽማግሌዎች መጡና ከአለቃው ጋር ይጨቃጨቃሉ እና ከቅዳሴ በኋላ ነው ምንድን ነው ብዬ በጣም ግራ ገብቶኝ ጭቅጭቁ ጋብ ካለ በኋላ ሄጅ አለቃውን ጠየኳቸው። ለምንድን ነው ስላቸው ዛሬ የቤተክርስቲያን ደውል አልተደወለም። ለምንድን ነው ያልተደወለው? ጊዜታ ላይ አልሰማንም ደውል። እንዴ ምን ያደርግላቸዋል ብዬ ጠየቅኩኝ። ደውሉ ሲደወል ነው ልጆቻቸውን ለማቆር የሚመጡት። አይ የጊዜታ ደውል ሲደወል ማለት ነው። እና ያን የጊዜታ ደውል ቢደውለው ልጅ ደግሞ እንቅልፍ ጥሎት አልመሰለኝ አልደወለም። ስለዚህ ድርገት አልፎ ቁርባኑ ካበቃ በኋላ ሰዎቹ መጡ ማለት ነው። እንዴት አልደወላችሁም? ይኸውልህ አሁን አሃዱ ከመባሉ በፊት መድረሳቸውን ረስተውታል፣ ዘንግተውታል ማለት ነው። ስለዚህ ለእነሱ ደውሉን ሰምቶ
አስቆርቦ ህፃናት ይዞ መሄድ ነው። እስከዚህ ድረስ ሰነፎች አለን ማለት ነው። እቺነታችን አትፈርድብንም ባው ቅዳሴ በዩቲዩብ ያስቀደሰች ቤተሰቦቿ ወይም አሰሪዎቿ ስለጠሯትና አቋርጣ ስለሄደች ቅዳሴ አቋርጥ ከሚል ስሜት ውስጥ ነው የገባችው ማለት ነው። ስለዚህ እንዲም አይነት ክርስቲያኖች አሉ። ወደዚህ ህይወት ከመሄዳችን በፊት በእጃችን ላይ ያለውን ነገር እናክብር የሚል መልእክት ያለው ይመስለኛል። እና እህታችን ያደረክሽ ያለሽው ነገር የእምነትሽን የሃይማኖትሽን ታላቅነት የሚመሰክር ስለሆነ እኛም በዚህ ምክንያት ተመረንበታልና ቀጥ ደሞ ለሀገርሽ አብቅቶሽ ቆመሽ በአካል ስራተ ቅዳሴው እንድትከታተይና ንስሐ ገብተሽ ቅዱስ ሥጋውን ክቡር ደሙን ለመቀበል ያብቃሽ ነው ምንለው። እግዚአብሔር ያክብርልን። መልካም መምህር፣ ስምንተኛ ጥያቄያችን ላይ ደርሰናል። ስምንተኛ ጥያቄያችን ሊዱ ሞገስ የተባለች እህታችን፣ መምህር ሰላም ለሁላችሁ ይሁን፣ እግዚአብሔር ጸጋውን ያብዛላችሁ። ጥያቄ ነበረኝ። የወለደች ሴት ወይም አራስ ሴት በራስጌዋ ቢላ ታስቀምጣለች፣ ሌላው መጽሐፍ ቅዱስም ይቀመጣል፣ ሃይማኖታዊ አስተምሮ አለው? እኔ የጳውሎስ ኞኞ ኢንተርቪው ትዝ አለኝ። ጳውሎስ ኞኞ የታወቀ ትልቅ ጋዜጠኛ ነው። እስከ አራተኛ ክፍል የተማረው ይባላል በነገራችን ላይ እና እስከ አራተኛ ክፍል ነው የተማረው። እስከ ስንተኛ ክፍል ተምረዋል ብሎ ጋዜጠኛው ሲጠይቀው የኔ ክፍል መቁጠር ምን ያደርግልሃል? የፈለግከውን ጥያቄ ጠይቀኝ እመልስልሃለሁ ብሎታል። ሊያሸማቀቀው ፈልጎ ማለት ነው። እና አንድ ጥያቄ ተጠይቆ ነበር። የስፖንጅ ፍራሽ ጀርባን ያቃጥላል የሚል እና ይሄ ነገር እንዴት ነው አሉት። ይሄ ወሬ የሳር ፍራሽ ነጋዴዎች ሳይሆን አይቀርም ብሎ መለሰላቸው ይባላል። እና ልክ አሁን እኔ ይሄ ቢላ ምናምን የብረት አንጣሪዎች ትምህርት ሊሆን ይችላል። ቢላ ከእርኩስ መንፈስ ይጠብቃል የሚል አባባል አለ። አየህ፣ በልማድ ሰይጣን ብረት ይፈራል የሚል በጣም የሚያሳዝን እና ብረት ራስጌ ላይ የምታደርገው ብረት ያዙ ብረት እንዳይለያት ይባላል። አራስ ሰይጣን ብረት ቢፈራማ በጣም የሚገርም አገር ሙሉ ብረት አናደርገው ነው። እና አሁን የአንጥረኞቹ ወሬም ሊሆን ይችላል ተጠቀ ለማለት ነው። በነገራችን ላይ ዞሮ ዞሮ እናቶቻችን በየዋህነት ብዙ ነገር ያደርጋሉ። ከሰው ጋር መሄድ አለባት፣ ብቻዋን መሆን የለባት ምናምን። ልክ ነው። በተለይ ስርዓተ ጥምቀቱ እስኪፈጸምላት ድረስ ያው ወደ ቤተ መቅደስ እስከምትገባ ድረስ ርኩሳን መናፍስት ሊተናኮሉ ይችላሉ ተብሎ ይታሰባል። ለዚህም ነው እኮ ካህኑ መንደር ድረስ ሄዶ በሰባተኛው ቀን ወር በስምንተኛው ቀን ጸበል የሚረጨው ማለት ነው። ከደም ጋር የተገናኘ ያው የሚልከሰከሰው በዛ ዙሪያ ስለሆነ አንዳንድ ነገሮች ሊፈጠሩ ይችላሉ። የእኛም እምነት ደግሞ ደካማነት አለ። በዚህ የተነሳ ለመጠበቅ ይደረጋል። ቢላ ብረታ ብረት በተአምር ሰይጣንን ሊያስወግድ አይችልም። በእርግጥ መጽሐፍ ቅዱስን ጨምሮ ገድላት፣ ድርሳናት አንዳንድ ጊዜ ራስጌያቸው ላይ ይደረጋል። ይሄ እኛም አንዳንዴ ሲያቃዥን በጣም በርኩሳን መናፍስ ስንፈተን የምናደርገው ነገር አለ። ግን ከዚያ ይልቅ ማንበቡ እና በዛ መጠበቁ ድርሳነ ሚካኤል ራስጌ ከማድረግ ድርሳነ ሚካኤል ማስደገም ጥሩ ነው። ገድለ ተክለ ሃይማኖትን ራስጌ ከማድረግ ገድለ ተክለ ሃይማኖትን ማስደገም ጥሩ ነው። ግን ለህመም ለእንዲህ ለርኩሳን መናፍስት ግን አያስወግዱም ማለት አይደለም። አጠገባቸው ይደረጋል። ስመ እግዚአብሔር ስላለ ስመ እግዚአብሔር ስለሆነ ቃል እግዚአብሔር ስለሆነ ችግር የለውም። የቢላና የብረታ ብረቱ ነገር ግን በጭራሽ ልማድ ነው ይሄ ማለት ነው። ዋናው የእኛም ዓላማ ልማድና ክርስትና ነው። ልማድና ክርስትና ማጥራት ስለሆነ ይሄ ጎጂ የሆኑ ልማዶችን ማስወገድ ስለሆነ ቢላውን አስወግዶ ነው ምንለው። ዘጠነኛ ጥያቄያችን አት ዩዘር በሚል መጠሪያ ነው። ቃሌት ያሰማልን መምህር፣ ብርታቱን ያድልን። የኔ ጥያቄ አራስ ሴት መጾም ልጇ ክርስትና እስከሚነሳ አትጾምም፣ ይሄ ልማድ ነው ወይስ አስተምሯችን ነው? ከዚህ የነፍሰ ጡር ሴት እንዴት ይታያል? በጣም ጥሩ። ሁለት ጥያቄን የጠየቀችው እህታችን ማለት ነው። አንደኛ የነፍሰ ጡር ሴት አጾም ነው፣ ሁለተኛ ደግሞ አራስ እስከ ስንት ወይም እስከ መቼ ነው አራስነቷ የሚያበቃው? ጾም የምትጀምረው መቼ ነው? እንግዲህ ደርሶባት አይታው ሊሆን ይችላል፣ ካልደረሰባትም ወደፊቱ ለጥንቃቄ ሊሆን ይችላል፣ ለጓደኞቿም ሊሆን ይችላል። የመጀመሪያው ነፍሰ ጡር ሴት አያጠያይቅም። ሰው በውስጧ እየተሰራ ነው አረንዲያች ሴት እና ጾም ደግሞ አንደኛው ስጋን ማድከም ነው። ስለዚህ ስጋን እያደከምክ በውስጥ ሰው ይሰራ ማለት አግባብም አይደለም፣ ክርስትናውም አያሰናብተውም። በነገራችን ላይ ነፍሰ ጡር ሴት ያሻትን ያማራትን እንደገና ደግሞ ከእርግዝናዋ ጋር በተገናኘ ሕክምናም ሊኖር ስለሚችል ክትትል ስለምታደርግ ትመገባለች። ስለዚህ ጾምን አስተካከላ ልትጾም አትችልም። በእርግጥ ወራት አሉ፣ በደንብ የነፍሰ ጡርነት ስሜት የሚሰማበት ወራት እስኪደርስ ድረስ ልትጾም ትችላለች። ሁለት ወር፣ አንድ ወር፣ ሶስት ወር ድረስ ችግር ላይኖረው ይችላል።
كفي يا لسي يرجن رجز النوم يجمع مرسل المهد كزوم بعفانة متونه نا يعني متسرعوا سو متولدوا بس قاسلونه سواءن بروتكت ما درك سلال لبات كسجع داري تجنا يو مجبوتشين بتمجب تجري له يولد تشيت عرس جن يا عرس النت كيزوا وساينو يقول لا أنا عرس النت إنك بكابي سلال لونه وهون لا بزوم يا الله مثلاً يعني وده سرا كريستنا سايس نسول ميجاون دارلو سمال لو عندنا نجيم على سمال كدام مثيل جن عرس النت براس متعرس مالت إنك بكابي وقت أم سفينو ميبلاو ميتتاو يبي تسبد قافو عندهم سيتوش كولا دوبو هلا وفروا كلونو من نسوت أمره باتشوا يكاد مو بتعشوا تملسو نو مين مين ألقى صبر شو تجيب ماني ميبال مرة كذا نسأل عرس أنت ما أنت بدن برا سهل بعدين يا ده ناني من ما نيا هو ناتي سلالتش يسوع من ناتي من البروجيزي أو نعرفه على نفسه شو يمارونا إنك بكابي بزوج زي آياتوش ناتوش يني أدرقالو وش أقدر درس تستاوس كونا وش أقدر درس ناتوش أشونيوس دالو بالنا ميستورون كان ميستل بعقد أمي وشي هنا بتولد كباري لك مهدي اللبس أو ناتن وش نا عرس النت بات أم كبرنو متارسهم راسوني يشان سيريمونيا اللو مالتهم زيان صار صومن أبرو ماسكين يشان إيهن كو كريستوس نبرونا مشروج من ميزوج مشروع يالل ما تصوم أي شيء أشوف ما رأيهم لكن ده صورة براس النت من جزء عراسيات للصوم أشوف إنك بكابيو هي مبلغات هو متى تعطوا ميدرجونا غير بملو كزان صار صورة يت جنا سرا لين أشوف ما رأيهم هنن يباركو سما جهرين يتارو بيمجوات شجرينو جن بزوج زي تلمدو لمسالة وندك وانا أربعة كله كريستنا تاسنا سالة جدل كريستنا ست تاسنا سا كبيت وتاش ما رأيهم دوم تاسنا قدو لسوانج كوما رأيهم يا بشرك مثلا سا بنسنا هنا بيتسمى تقبلوا من مثله يعني جزء هذا كان مكاتم بقى عدد جمالش مالتهم كذا ولا بتسوم تجري له جن كاربك أنا بلاي عرس إن تواليك أتل يشلان بلو كوسانو بيتسمى إن الصحابة تناجعروا سومن كذا درس لا سوم تشلانج سيتم كونت سمانة كان باب زنيو يتوبي أستي تلم بدو كرستنا كاسنا سووا هلا بقى وده كان قيود أشين ملصالو وده سرين ملصالو سومن معبرين ملصالو مالتهم كذا درس له كذي غير ليار في خلال بهمن بتلاقي يمكن يا تلو تقولوا بهمن عرس النت أشون ميجافو ناتو تشارلو إيه غير كان الصعبات قارية تمكّكوا ماسك التلي تشارلو نجي يلّم كريستنا كاسنا سبوا لنا مش عمر لبش بلنا عن نص سنة كريستنا كاسنا سبوا لنا برتو كهونو بيتومو تجري لهم برتو كارونو جن يقل لك إما تشوا ينفس الصعبات أشوا سلوانا سو بمية فكناو ناب ميعو ملكو سوون باندك زيم لهون خلال بتلاقي يملكو يكنا نسو يجمعرو وده كان مهم تاچو مكالا كريت شلال. نعم زيكا كنا عندنا ناتوش أي بعد أمينيا بوراتو ميولو باتشوا ورات يس أم ورات ليوني شلال. لما سالي أبي سوم أو نهاسي لي فلسة تامنا ميون باتشوا جزال. بزورة تشوا على سو تشين دالي سو مالو. إننا بتشوا نو دي مجبو ميسة تاچو. ميسة راو سو أم كان كم سو تايسا أشي تاچو. إننا عندنا يس أمون ك يا عند سابيا شال. ولكن أنا أقول لك أن المشكلة في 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 المشكلة የምትወልድ ሴቶች የሚወልዱበትንም ቀን ሊመርጡ አይችሉም። አዎ አቢጾም ላይ ሊወልዱ ይችላሉ በአላም ሳላይም ሊወልዱ ይችላሉ። ይሄ ከብት የሚያረባ ሰው ነው ላሟ የምትወልድበትን ታይም ካልኩሌት አድርጎ ምክንያቱም ቀለቧ ወተት ስትሰጥ ቀለብ ስለሚያስፈልጋት ማለት ነው የሚያስጠቃት በስነ ስርዓቱ ያንን ቼክ አድርጎ ነው። ግን አሁን ሴቶች ላይ ስንመጣ ግን የምትወልድበት ቀን አቢጾም ሊሆን ይችላል። አዎ ሰው አሁን ማድረግ ያለብን ትልቁ ነገር እኛ ምን ጾመው ሌላውን ሰው ስካልጎዳን ድረስ ለምሳሌ አሁን ህፃኑን እየጎዳው ነው ብጾም እያጠባው ነው አይደለም ግን እኔ በመጾሜ እየደከምኩኝ ስጋዬን እያደከምኩት ነው ስጋዬ ሲደክም ደሞ ህፃኑ እየተጎዳ ነው ስለዚህ ሌላ ሰው እየገደልኩኝ መጾም አልችልም ማለት ነው ቤተሰብ እያስጨነኩ መጾም አልችልም ማለት ነው አንዱ እንደውም መታዘዝ ትልቁ ነገር እሱ ነው በነገራችን ላይ አሁን አራሶች ጾም ሻሩ አይደለም የሚባለው ጾም እኮ የሚሽር ሰው መጾም እየቻለ ማይጾም ሰው ገነን ያልጋ ላይ ታመብ ተኝቼ ማለት ነው በግሉኮስ እና ሐኪም ከመሙ ጋር የሚፈቀደውን ምግብ እየወሰድኩኝ
ጾም እየሻርኩ ነው ማለት አይደለም። ጾም እየሻርኩ አይደለም። በቃ እየተመገብኩ ነው፣ ህመሜን እያስታመምኩ ነው፣ ለጊዜው ህመሜን እያዳመጥኩኝ ነው፣ ወደ እግዚአብሔር እየጸለይኩ ነው። አሁን እነሱ የሚሰማቸው ጊዜ እንዴት ጾም እሸራለሁ ነው፣ እየሻሩ አይደለም። ጾምማ እየሻሩ አይደለም፣ ለእግዚአብሔር ቃል እየተገዙ ነው። መጽሐፍ ቅዱሱም ወይም ደግሞ የቤተክርስቲያናችንም ስርዓት እነዚህ ሰዎች እንዳይጾሙ ያሰናብታል። እንዳይጾሙ ማሰናበት ማለት ጾም እንዲሽሩ ፈቅዶላቸዋል ማለት አይደለም። ሌላው ይሄ ብቻቸውን የማይመገቡ ሰዎች፣ የሚሰሩላቸው ሰዎች፣ እኔ አንዳንድ ጊዜ አስታማሚዎች በትክክል ብቻውን ከሆነ ያ ሰው ማለት ነው ከንስሐ አባታቸው ጋር ተነጋግረው ልክ እንደነሱ ሊፈቀድላቸውም ይችላል። ይሄ ማለት ግን ያው ቤተሰብ አሁን የመብላት ፍላጎት ያለው ሰው እኔ ማስታመሙን እመርጣለሁ እንዲል አይደለም። ግን አንዳንዴ አይድረስና ያለው ሰው አንድ ሰው ብቻ ይሆናል። ልታደርገው አሰብክ እንዴ? አይደለም፣ ስለገጠመኝ ነው። እዚህ እነ ጥያቄ ያነሳት ስለገጠመኝ ነው። እና እኔ መብላት ስለም አንዳንዴ ያሳሳል እኮ ለበሽተኛ የሚመጣው ምግብና ለአራስ የሚመጣው ምግብ ያሳሳል። እና አንዳንድ ወንዶችም አሉ ከአራሲቷ እኩል ታረሰው የሚወጡ እና የአራሷን የሚንከባከብ ሰው ጠፍቶ፣ ለምሳሌ አንድ ሰው ብቻ ከሆነ ማለት ነው ያ ሰው እየበላ የሚያበላት ከሆነ እየቀመሰ የሚያቀምሳት ከሆነ የሚሰራው እሱ ብቻ ከሆነ ከነሳ አባቱ ጋር ተመካክሮ አስታማሚ ሆኖ ሊፈቀድለት የሚችልበት ሁኔታ አለ። ግን የሚወስነው የንስሐ አባት ነው። ይሄም የሚደረገው ለምንድን ነው? ነፍስ ለማዳን ነው። አራሷ እንዳትጾም የሚደረገው ህፃኑ እንዲጠቀም ነው አይደለም? የአስታማሚውም ደግሞ ወይም የሚያርሰው ሰው እንዳይጾም የሚደረገው ደግሞ አራሷን ለመጥቀም ነው። አራሷን እስከጠቀመ ድረስ የማትሄድበት ምክንያት የላትም ቤተክርስቲያን፣ እስከዛ ድረስ ይኬዳል። ይሄ ማለት ግን እንደው የተሰበሰበው ሰው በሙሉ ሊጠይቅ የመጣው ሰው በሙሉ አራስ እንከባከባለሁኝ እና መጾም የለብኝም ይበል ማለት አይደለም። አንዳንድ ሰዎች አራስ ቤት ገብቻለሁ እና ቤተክርስቲያን አልገባም እንደሚሉት ምክንያት እየፈለጉ ማለት ነው። አራስ ቤት መግባት ቤተክርስቲያን ከመግባት አይከለክልም፣ ባለፈው ሰርተናል። ስለዚህ ይሄ ልማድ ያለባቸው እኔ ብቻዬን አልመገብም ምናምን የሚል ልማድ ያለባቸው ሰዎች መልመድ አለባቸው፣ ግድ ነው። በቃ አሁን ብቻውን ሰው መመገብ የለበትም የሚለው እኮ ይሄ ብቻውን የበላ ብቻውን ይሞታል። ለሌላ ሰው ማካፈልን ለማገዝ ነው፣ እንትን ለማጋራት ነው፣ ማካፈልን ለማስተማር ነው እንጂ የግድ ብቻውን የበላ ሰው ኃጢአተኛ ነው ማለት አይደለም። ይሄ ግዴታ ነው። በቃ አሁን አግብተን መውለድን ፈልገን ስለዚህ ልጆቻችንን ተንከባክበን የማናሳድግ ከሆነ ከባድ ነው። የቤት እመቤት የሚባለው ስሜት የሚመጣው እዚህ ነው። ቤቷን ቀጥ አድርጋ የምትመራ የምትይዝ ማለት ነው። ስለዚህ አራስነት የእሷ ስራ ነው። አራስነት የእሷ ጾም ነው። አራስነት የእሷ አገልግሎት ነው። በቃ አራስነቷን በትክክል የአራስነት ጊዜዋን መወጣት አለባት። እየጸለየች ከእግዚአብሔር ጋር እየተነጋገረች ሌላውን ሰው ሳታስቸግር ያንን የአራስነት ጊዜ መውጣት አለባት። አንዳንድ ጥሩ በሽተኞች አሉ፣ አንዳንድ ደግሞ መጥፎ በሽተኞች አሉ። አንዳንድ ጥሩ ሙሽሮች አሉ፣ አንዳንድ ደግሞ መጥፎ ሙሽሮች አሉ። ሚዜዎቻቸውን የሚያንገላቱ ሙሽሮች አሉ። አስታማሚዎቻቸውን የሚያንከራትቱ በሽተኞች አሉ። ለአስታማሚዎች ምቹ መሆን መቻል አለብን። አራሶችም ለሚያርሱን ሰዎች ምቹ መሆን አለብን። ጾም እየሻረ ነው የሚል ስሜት በፍጹም ሊሰማችሁ አይገባም የሚል መልእክት ነው ያለ። በጣም መልካም። ያው እንግዲህ ለሁላችንም ተመልሷል፣ ከካሜራ ጀርባም ሆነ ለሚቀርጽ ተመልሷል ብዬ አስባለሁ። የመጨረሻው ጥያቄያችን ነው፣ አስረኛ ጥያቄያችን አት ኦርቶዶክስ መዝሙር በሚል መጠሪያ የጠየቁን አድማጭ ተመልካቻችን አንድ ጥያቄ ያለኝ፣ ሴት ልጅ ሁል ጊዜ ጸጉሯን መሸፈን አለባት ወይስ የጸሎት ጊዜ ብቻ ነው? የሚገርም ነው። ሴት ልጅ ሁል ጊዜ ጸጉሯን ትሸፍን፣ ሁል ጊዜ ጸጉሯን ትገለጥ የሚል መጽሐፍ ቅዱስ ላይ የለም። ሁል ጊዜ የሚለው ነው፣ ሁል ጊዜ ትሸፍን፣ ሁል ጊዜ ትገለጥ፣ እሱ ጉዳዩ አይደለም፣ እዛ ውስጥ አላስገባውም ማለት ነው። ይሄ አደባባይ ላይም ስትወጣ ምናምን ምናምን መሸፈን አለባት መገለጥ አለባት አላለም። ያ ሌላ ህይወት ነው። ወደ መጽሐፍ ቅዱስ እንሂድ፣ ምክንያቱም የሚገላግለን እሱ ስለሆነ ማለት ነው። እንደዚህ ይላል፣ ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል ይላል። ልብ አድርግ፣ ወንድ ተከናንቦ ተኮፍሶ ማለት ነው። ኩራት ነው ለወንድ መከናነብ፣ መሸፈን። ይሄ ራሱን ያዋርዳል። ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች። ሳትሸፍን የምትጸልይ ነው ያለው። ሳትሸፍን የምትጸልይ ሴት ራሷን ታዋርዳለች። እሱን ራሷን ታዋርዳለች ብቻ አይደለም የሚለው፣ በጣም የሚገርመው ራሷን እንደተላጨች ያህል አንድ ነውና፣ ራሷን ሳትሸፍን የምትጸልይ ሰው ራሷን እንደተላጨች ነው የሚቆጠረው ይላል። ሴት ራሷን ባትሸፍን
ጸጉራን ደግሞ ትቆረጥ። እኔ ራሴ መሸፈናችን ካለች ጸጉራን ደግሞ ትቆረጥ። ለምን? ጸጉራ ውበቷ ነው። ስለዚህ ውበቷን ሸፈና ነው ልትቀርበው ቤተክርስቲያን ስትቀርብ ሌላ ሰው በሷ ምክንያት እንዳይሰናከል ማለት ነው። ካለዛ ውበቷን ትጣለው አይደል? ፍላጨው እና ትቅረብ ሚያት ይለም ማለት ነው። የሴት ልጅ ውበቷ ክብሯ እሱ ነው። በእግዚአብሔር ፊት ታምረ ማርያም መቅደም ላይ ነው ሴቶች ጌጣቸውን ያውልቁ አይደል? በጣም ይገርም ክንምልማቸውን እንትን ይባሉ ይሸፈው እና በቃ በእግዚአብሔር ፊት ስቀር ምን አለንኛ? ሁሉም የእግዚአብሔር ነው አይደል? በቃ አንተ ነው ውበቴ፣ ጌጤ፣ ሁለመናዬ አንተ ነህ ብለን ነው ራሳችንን ዝቅ አድርገን መቅረብ ያለብን ማለት። ስለዚህ እሷን ውበቷን ተሸፈነው ካለዛ አልሸፍነውም ካለሽ ደግሞ ታስወግደዋል። ተላሽታ ከላዩ ላይ ታስወግደዋል። ያቺ መቅደላዊት ሴት ማን ነው? ማርያምን ተፍረተን አስታወስካት? በጣም ያላትን ፍቅር እንዴት አድርጋ እንደገለጸች ጻፊያን ሁሉ ተረባርበው የሚያስተምሩት የጻፉት የሚገርመው መጣች። ከዛ በእንባዋ እግሩን አራሰችው እና በራሷ ፀጉር አረገችው። የሚገርመው ፀጉር ለሴት ልጅ ምን ያህል ቦታ እንዳለው ታውቃለህ? የሚነግረን እሱ ነው። በቃ ሁለመኗን ሰጠችው ማለት ነው ለክርስቶስ በፀጉሯ። ማንም ሰው በፀጉር እግርን አድርቋል የሚል ታሪክ የለም በጭራሽ። ፀጉሬ እንዳይበላሽ የሚሉ አንዳንዶች እንደውም የሆነ ነገር አድርጊ ስታ ፀጉሬ ይበላሻል። አሁን በጥምቀቱም ክርክሩ እሱ ነው፣ ፀጉሬ ይበላሻል። እሷ ግን ከቁም ነገር አልቆጠረችው። እሱ ነው ትላጭ የሚል ቅዱስ ጳውሎስ እሱ ነው። ሴት ራሷን ባትሸፍን ፀጉሯን ደግሞ ትቆረጥ። ለሴት ግን ፀጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን። ስትጸልይ ራሷን ትሸፍን፣ ቤተ መቅደሱ ስትገኝ ራሷን ትሸፍን። በእናንተ በራሳችሁ መካከል ፍረዱ አለ ቅዱስ ጳውሎስ። ሴት ራሷን ባትሸፍን ወንድ ወደ እግዚአብሔር ልትጸልይ ይገባታለን ይላል። ሴት ራሷን ሳትሸፍን ወደ እግዚአብሔር ልትጸልይ ይገባታለን? አይገባትም። ይቀጥልና ወንድ ፀጉሩን ቢያስረዝም ነውር ነው። እንግዲህ እግረ መንገዳችንን በጣም የሴቶቹን ወስደን አፍንጫችንን የምንበሳ ጆሮችንን የምንበሳ ፀጉራችንን እስከ ጀርባችን ድረስ የምናወርድ ወንዶች አለን። በጣም የሚገርም ነው። እኔ አንዳንድ ጊዜ ደነግጣሉ፣ ቤተክርስቲያን ውስጥም ይመጣሉ እነዚህ ሰዎች ማለት ነው። እና ይላል መጽሐፍ ቅዱስ ነውር ነው ነው የሚለው። እንግዲህ እግዚአብሔር ነውር ነው ብሎ ከተናገረ ከባድ ነው። ወንድ ፀጉሩን ቢያስረዝም ነውር ነው። ወንድ ነው ያለው፣ ካህን አላለም፣ ዲያቆን አላለም። ወንድ ፀጉሩን ቢያስረዝም ነውር እንዲሆንበት፣ ሴት ግን ፀጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁምን? ተፈጥሮ ራሱ ይነግራችኋል። ፀጉሯ መጎናጸፊያዋ ሊሆን ተሰጥቷታል። እንዴት ደስ ይላል! ፀጉሯ ክብሯ ነው፣ ፀጉሯ መጎናጸፊያዋ ነው። ለዚህ ነው ወለ ወንዱ ኮፍያ ይጎናጸፋል፣ ሲጸልይ ኮፍያውን ያወርዳል። አይ ሴቷ ፀጉሯን ተጎናጽፋለች፣ ስትጸልይ ፀጉሯን አትላጭም፣ ፀጉሯን ትሸፍኗለች። ፀጉሯን ከተላጨች ከባድ ነገር ነው፣ ፀጉሯን አውልቃ አትልም። አሁን ግን አርቴፊሻሎች ይወልቃሉ መሰለኝ። በጣም ከባድ ነው እና ግን የሚለን መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 4 እስከ 15 ድረስ የሚነግረን ይሄ ነው። ለሴቶች ሲጸልዩ፣ በእግዚአብሔር ፊት ሲቆሙ፣ ወደ ቤተ መቅደስ ሲገቡ፣ በመንፈሳዊ ህይወታቸው ከእግዚአብሔር ጋር ሲነጋገሩ ፀጉራቸውን ይሸፍኑ። በተረፈ ግን በስራ ቦታ፣ በአደባባይ፣ በሁሉ ቦታ ግን እንደዚህ ታድርግ የሚል የለም። ይሄ ስለተባለም ደግሞ ሌሎቹን በሚያሰናክሉበት ደረጃ ክርስቲያኖች ራሳቸውን ጥለው ይገኙ ማለት አይደለም። ግን ፀጉራቸውን አደባባይ ላይ ለምን አልተሸፋፈኑም ተብሎ ሊወቀሱ አይችሉም፣ በየትኛውም ቦታ የሚል ነገር ስለሌለ ማለት ነው። ምላሹ ይሄ ነው የምትለው አለ አንተ። በጣም መልካም። አይ ያው ምንም የታወቀ ነገር ስለሆነ ጥሩ አድርገ መልሰልናል። ጥያቄያችንን እዚህ ጋር ጨርሰናል። አስሩን የምዕራፍ ሰባትና የምዕራፍ ስምንትን ጥያቄዎች አስሩን ጥያቄዎች እዚህ ጋር አጠቃለናል። ምናልባት ሌላ ተጨማሪ የምናነሳቸው ጥሩ ጥሩ ሀሳቦች እየላኩልን ነው። እንደው ብዙዎቹ በጣም ጥሩ ናቸው። አዎ ይህንን ተመልካቾቻችንም እየገቡ ማየት ይችላሉ። በነገራችን ላይ ሁሉንም ብናቀርብ ደስ ይለናል፣ ያለውን ነገር በሙሉ ማለት ነው። ግን ጊዜ ስለሚገድበን እንደገና ደግሞ ለሌሎቹ እድል መስጠት ስላለብን ከዛ አንጻር ነው። እናንተ ገብታችሁ አንብቧቸው፣ የተሰማችሁንም ስሜት ጻፉልን። ምናልባት የተወሰነውን የምትነግረን ከሆነ ትንሽ ደቂቃል ማለት ብዙ ናቸው። በተለይ በጎ ሀሳቦቹ ከጥያቄዎቹ በተጨማሪ ነው ለእኛ በጣም ጠንከር ጠንከር አድርጎ እንዳልኩ በቃ ድሮ ኮሜንቶችን አንብበን ለኮሜንት ምላሽ ለመስጠት ብዙ አንዘጋጅም ነበር።
አሁን ላይ ግን ማን ምን ይላል የሚለው ነገር በኮሜንት ለማንበብ ምን ሞከራል በትቻላቅ ማንዳንዴ ካቅም በላይ ሆኖ በሆኑ በሰራው ጥራቶች ላናያቸው እንችላለን ኦር እንደዚህ ልንሰራ ስንል ቶሎ ሲደርሱብን ሰዓቶችን አመቻችተን ቶሎ አይተን ጥያቄዎችን አውጥተን ምን ሰራቸው ጊዜያቶች አሉና ግን ከነዛ እንደዛ እንደዛ ሲል አንድ እንደው ደስ ያለኝ ነገር የአዳዲስ ሰዎች ወደኛ እየመጡ ፕሮግራሙን እየወደዱት ከቲክቶክም ከተለያዩ መንደሮች እየመጡ እያየው ነውና አንድ ካሱ አት ካሱ በሚል መጠሪያ ወደኛ ያደረሱን አድማይ ተመልካቻችን እስካሁን አለመማሪ ቆጨኝ እንዲገባኝ ተደርጎ ነው የተሰበኩኝ እንዲ አብራርቶ መሰበክ ነው ያለበት ማርያምን ደስ ይያለኝ የሰማሁት ዛሬ ገና ሰብስክራይብ ያደረኩት ቃልዎት ያሰማልን ብለው ተመልካቻችን ለከዋል ምንድነው አሁን ምናልባት ይሄ አሁን ከዚህ እንደ ካንዷ በጎ አስተያየት የምንረዳው እነት ነው የተፈለገውን ጣጣር ትምርት እዚህ ጋር ስለሚስጥረ ስላሴ ስለአምስቱ አይማድ ሚስጥራት ስለሰባቱ ሚስጥራት ልተብሳ ብዙ ማውራት እንችላለን የሰው ችግር ግን እንት ነው ያለው የሚለውን ነገር ከማይት አንጻር ነው ይሄ ፕሮግራም አንዱ ለምን በዛ ጎን እየሰሩ ያሉ ብዙ ሰዎች ይኖራሉ እኛ ደግሞ ባልተሰራበት መስመር መቆም በፈረሰው በኩል መቆም ስላለብን እንደነዚህ አሁን የሌሎቹ እንዲ ተደርጎ ነው መሰበክ ያለበትም የሚለውን ነገር ስናስብ የሌሎቹን ወደ ጎን ተተን ሳይሆን እኛ በቃ የጎደለው ቦታ ይሄ ስለሆነ ይሄንን ደግሞ ለህዝብ ያደረሰን ነውና በጣም ለተማሩ ሰዎች ማለት ይሄ ቀላል አይደል እንዴ ብሎ ሊያልፈው ይችላል ግን ምን ያክል ደግሞ ኮሚኒቲ ሰጪዎቹ ደግሞ በጣም ተደስተው በጣም በቃ ከሚባለው በላይ ተደስተው ሐሳብ አስተያየታቸው ሲጽፉልን በጣም ነው ደስ ይያለን ያነበብን ያለነው ሌሎችም ሐሳብ አስተያየቶች ካሏቸው ፊት ለፊት ባለው ስልክ ቁጥር በመደወል ማግኘት ይቻላል መምህራንም ማግኘት ይቻላል ተቀላላ ደግሞ እንደ ሚዲያውም የሚዲያውም ስልክ እናስቀምጣለን እሱንም የደወሉ በቴሌግራም በዋትስአፕ ሐሳብ አስተያየቶቻቸውን መስጠት ይችላሉ እንግዲህ ይሄ ነው ያለው ነገር እውነት ነው እኔ ቀዳም ጸጋ ባለፈውም ተናግረዋለሁ ሐሳቡን ያመጣው አንተ ነህ ለማድና ክርስትና ትምህርቶች አሉ በቤተክርስቲያን የሚሰጡ በጣም የቤተክርስቲያን ሊቃውንት ጊዜ ሰጥተው በስነ ስርዓቱ ተከታታይ ትምህርቶች ሁሉ ስለ መጽሐፍ ቅዱስ ጥናት ሊሆን ይችላል ነገር ቅዱሳን ሊሆን ይችላል ሚኒስትሪ ሚዲያዎችም አሉ የማርክሳን ቴሌቪዥን አለ የኢኦቲ ቴሌቪዥን አለ ሊቃውንት እየቀረቡ የሚያብራሩበት አለ ትክክል ያን በትክክል የሚማሩ ሰዎች አሉ ግን ደግሞ አየ ሰው የበላውን ስታከለት ደስ ይለዋል እዛ ደረጃ ላይ ያልደረሱ ገና ነጠላ መልበስ ላይ ገና ጆባር ንክሶስ ኬት ነው የሚጀምረው የሚለው ላይ ደግሞ ያሉ ሰዎች አሉ እነዚህን እየረሳናቸው መጣን አየ አንድ ቀልድ ትዝ አለኝ ምናልባት ይጠቅም ከሆነ አላቀም ሰውየው ሆስፒታል ይመላለሳል ሐኪሙ በጣም ሰለቸው እና የሚመጣበት ኬዝ የተመረዘ ምግብ መበከል ነው እና ሆዱን ያመመው ነው የሚመጣው ዛሬም የምግብ መበከል ነው ይሏል ያቋል አው ሆዱን ነው መድኃኒት ይሰጣዋል ኔክስትም እንደዚህ አንድ ቀን ተኛለው እና አስተኛውና ከዛ ሄደ መዳን ይዞ መጥቶ አይነን ግለጣለ እና ምልት አረገኝ ነው አለ ጠብታ ላረገለ ነው እንዴ ሆዴን ኮን ያመመኝ ነው ያንተ ችግር የማየት ችግር ነው እኔ ሁሌ ነግሬሃለሁ እያየ ለምን አትመገብም ሆድህን ዝም ብዬ ከማከም አይነን ባክም ይሻላል ብሎ የተናገሩ ንግግር አለና አንዳንዴ የሰዎቹ ችግር ሌላ ይሆንና እኛ ሌላ ነገር ነው ምንናገረው ትምህርቶቻችን ሁሉ ላይ ከተሰቀሉ ከባድ ነው ታች መመኑ ጋር መውረድ አለበት እንዴ በዚህ ደረጃ እንኳን ብንወርድ ለምንመኑ ብለን ነውና ደሞ ያገኘነው እሱ በጣም ስለ ገበታ ስለ ማዕድ የሚያነሷቸው ነገሮች በጣም የሚገርም ነው እዛው ላይ ያሉ ጉዳዮች ናቸው የሚነሱት ከዚህ አንፃር ጥያቄዎችን እየሰበሰብን እንግዲህ በሚቀጥለው ደግሞ ለመምጣት እንሞክራለን እናንተ ግን ይህ በቀንዲል ሚዲያ ብቻ ለማድና ክርስትና መርሃ ግብር መሆኑን አውቃችሁ በየሳምንቱ እንዲደርሳችሁ ላይክ ሰብስክራይብ በማድረግ እንደገና እስከመጨረሻው በማየት ለሌሎቹ በማጋራት አጋርነታችሁን እንድትገልጡ በእግዚአብሔር ስም በድጋሚ እንጠይቃለን እንግዲህ የዛሬውን ጨርሰናል ያው እንደተለመደው የቀንዲል ሚዲያ ዋና ስራ አስኪያጅ ለቀዳቆናት ዘማሪ ቀዳሚ ጸጋ አብሮኝ ነበር ቀደምም ምላሾቹ ከካሜራ ጀርባ ላሉ ሰዎች ሊደርሳቸዋል ይያለ ያዋዛችሁ የሚነግራችሁ ከካሜራ ጀርባ አንዷ ባለቤቱ ናት ይሄንን ቪዲዮ እንዲያርጋ ተቀርጾ
اندی درسیم متادرگان ماله ترو ایت ایدیتینگ یه ایدیتینگ گونم سراغ یک ارز آنوم سراغ اگری ثواب رو نوی میسرود نزین توچ وند موچ اندی هنات وند موچ نه توچن مغز یاسفلگان این میڈیا لراسه چین سنل ماقوم یاسفلگان آل ماله ترو نات رسو یه تنگرچون بکاتای ویدیوس کامن گاین درس چر انسانبت ملکاونو نمینی لاتوالن سلام. نامی سلام. آماده کنالو کدای. زیرا کرد لیجنی آماده کنال.